ለዜጎች ትክክለኛ መረጃ ማድረስ በዲሞክራሲ ስርዓት ግንባታ ላይ ሚናው የጎላ ነው። ከመደበኛ መገናኛ ብዙሃን በተጨማሪ የማህበራዊ ትስስር ገጾች መበራከት ዜጎች ፈጣን መረጃ እንዲያገኙ ከማስቻሉ አንጻር ቢመሰገንም ታይዞ የመጣው የሐሰተኛ መረጃ ስርጭት መበራከት ግን ዜጎችን በተሳሳተ አቅጣጫ መውሰድና ማደናገሩ ፈተና ሆኗል። በተለይ እንደ ኢትዮጵያ ባሉ በማደግ ላይ ላሉ ሀገራት ከሰሞኑም የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ ስብሰባን ተከትሎ የፓርቲው ፕሬዝዳንት አብይ አህመድ ተናገሩት በሚል የተሰራጨው መረጃ ሐሰተኛ መሆኑን ፓርቲው በሰጠው መግለጫ አስታውቋል። የብልጽግና ፓርቲን የስራ አስፈጻሚ ስብሰባን አስመልክቶ ከስራ አስፈጻሚ ስብሰባ ሾልኮ የወጣ ነው በሚል ድምጽ በእነዚህ የሐሰተኛ መረጃ ምንጮችና ሚዲያዎች እየተላለፈ የሚገኘው ድምጽ ፍጹም ሐሰት የሆነ ምንም አይነት መሰረት የሌለው ከነዛ ድምጾች ውስጥ አንድም ቃል ከዛ ከስራ አስፈጻሚ ስብሰባ ጋር የሚገናኝ ቃል የሌለው በተለያዩ ወቅቶች የፓርቲያችን ፕሬዝዳንት ካደረጓቸው ንግግሮች ውስጥ የተወሰዱ ቃላትን ቆርጦ በመቀጣጠልና በመገጣጠም ትርጉም የሚሰጥ አረፍተ ነገር እንዲመስሉ በማድረግ ህዝብን ለማደናገር የተሞከረ እጅግ በጣም እኩይና ሐላፊነት የጎደለው ተግባር ነው። የተሰራጨው ሐሰተኛ የድምጽ መልእክት ከዚህ ቀደም በተለያዩ መገናኛ ብዙሃኖች የተላለፉ መልእክቶች በመሆናቸው ህብረተሰቡ እንደሚያውቃቸውና በቀላሉ ሊለያቸው እንደሚችልም ተጠቅሷል። መልካም አጋጣሚው እነዚህ ድምጾች በተለይ የፓርቲያችን ፕሬዝዳንት በተለያዩ መድረኮች ላይ ያደረጓቸው ንግግሮች በተለያየ ጊዜ በሚዲያዎች ይቀርቡ የነበሩ በአደባባይ ላይ ያሉ ድምጾች ስለሆኑ ደግሞ ደጋግሞ ዜጎቻችን እነዚህን ድምጾች የሚሰሙ ከሆነ በየትኛው መድረክ ላይ መቼ እነዚህ ድምጾች እንደተነገሩ እነዚህ ንግግሮች እንደተነገሩ ያቃል ይገነዘባል ብለን እናስባለን። በጣም በብዙ ጊዜያት ውስጥ የተነገሩ ድምጾችን በአደባባይ ይወጡ በሚዲያ የተነገሩ ድምጾችን በመውሰድና በመቆራረጥ በማቀናበር ትርጉም ያለው አረፍተ ነገር እንዲሆኑ በማስመሰል የቀረበ እና ፍጹም የብልጽግና ፓርቲን ስራ አስፈጻሚ ኮሚቴ ላይ ያልተነገሩ ያልተነሱ ሐሳቦች ያልተሰጡ ድምጾች መሆናቸውን ህብረተሰቡ ሊገነዘብ ይገባል ማለት ነው። ጥቅማችን ተነካ ብለው የሚያስቡና የኢትዮጵያን እድገት የማይፈልጉ የውስጥና የውጭ አካላት ኢትዮጵያን ከእድገቷ ለማሰናከል መስራታቸውን አያቆሙም ያሉት ዶክተር ቢቂላ እንዲህ አሉ። ሐሰተኛ መረጃዎችን በማሰራጨትም በህዝብና በመንግስት መካከል ያለውን መተማመን ለመሸርሸርና ጥርጣሬን በማስረጽ ግጭት ለማስነሳት እየተሰራ መሆኑን ተናግረዋል። አሁንም እንዲህ አሉ። ሐሰተኛ መረጃዎች ቀጣይነት ሊኖራቸው ስለሚችል ህብረተሰቡ የሚደርሱትን አንድነትን የሚሸረሽሩ መረጃዎችን መርምሮ በጥንቃቄ ምንጮቹን አጣርቶ መውሰድ ይኖርበታል ምን የተባለው። በዚህ አጋጣሚ ህብረተሰቡ የትኛውንም መረጃ በሚሰማበት በሚያይበት ጊዜ ምንጫቸውን እንዲያጣራ እንዲገነዘብ በትክክለኛ ምንጭ የተለቀቁ ኃላፊነት በሚሰማው ሚዲያ የተነገሩ መሆናቸውን አጣርቶ አገናዝቦ ሁለት ሶስቴ አይቶ ግራቀኛቸውን መርምሮ እነዚህ መረጃዎች ማድመጥና መቀበል ነው የሚጠበቅበት። በማህበራዊ የትስስር ገጽ የሚለቀቁ መረጃዎችን ተቋማዊ በሆነ መልኩ ከመቆጣጠር አንጻር የጥላቻ ንግግርና ሐሰተኛ መረጃዎችን ከመውጣት ጀምሮ የህግ ተጠያቂነትን ለማምጣት አበረታች እንቅስቃሴ እየተደረገ ቢሆንም የማህበራዊ ትስስር ገጾች ለቁጥጥር አመቺ አለመሆናቸው ስራውን አስቸጋሪ እንዳደረገው ተነግሯል። ነገር ግን ሐሰተኛ መረጃዎች ከመሰራጨታቸው በፊት ቁጥጥር የሚደረግበት ሂደት ለመፍጠር ከሚመለከታቸው አካላት ጋር በቅንጅት እየተሰራ መሆኑም ተጠቁሟል። ኢንፎርሜሽን ቴክኖሎጂ እና በዚህ ረገድ ሙያው ባላቸው አካላት ጋር በመተባበር በማህበራዊ ሚዲያ ጭምር የሚለቀቁ ሐሰተኛ መረጃዎች የሚፈበርኩ የሚለቁ ዜጎች ተጠያቂ የሚሆኑበት ስርዓት እየተዘረጋ ነው። በዚህ ሂደት ተጠያቂ የሆኑ የማህበራዊ ሚዲያ አውታሮች ጭምር አሉ ማለት ነው። ስለዚህ ይሄ ወደፊትም የሚቀጥል ነው የሚሆነው። ሐሰተኛ መረጃን በህግ ማዕቀፍ ብቻ መፍታት እንደማይቻል የተናገሩት ዶክተር ቢቂላ ህብረተሰቡ በማህበራዊ ትስስር ገጾች የሚለቀቁ መረጃዎችን ከመውሰዱ በፊት ከትክክለኛ ምንጩ በማጣራት ጥንቃቄ በማድረግ እንዲያግዝም አሳስበዋል።